ያኮራኛል ሁሉም ያኮራኛል ድርሻ ኮራኛል ታሪክ ስናሽ ወገና ባህለ ሁሉም ያኮራኛል የትም ብሄድ የትም በእግርሽ እንደዛ ይከተለኛል ጎንደር ያንቺ ዝና ያኮራኛል ገላኔ ባለው የመረዶ ቀበሌ ዱርና ጽፈት አላፊ ነኝ። እኛ ቀበሌ እንግዲህ ድንች በስፋት ስለሚመረት አመራረቱም ደግሞ ሳይንሱን ተጠብቆ የሚያመርቱ ቢኖርም አብዛኛው ደግሞ ከምርቱ አኳያ ከመምርቱ አኳያ አብዛኛው ሳይንሱን ተጠብቆ ያመርተ ስላልሆነ ይሄን ሳይንሱን ተጠብቆ ከመያመርቱ አርሶ አደሮች መካከል ባልና ሚስቶቹ ካቶ ታዴና ከወይዘሮ ገቢያነሽ ከባለቤቱ ጋር እሱን ልምድ ለመካፈል እየርኩ ነው። ተከታተሉ። ጋሽታዴና ወይዘሮ ገነት በመስመር ድንች እየዘራችሁ ያገኛችሁና ስለዚህ ካበተ ልምድ ከድንች አዘራር ጋር ስላላችሁ እኔም የእናንተን ልምድ ሌሎች አርሶ አደሮች ለማካፈል ነው የመጣውና ልምዱን ለማካፈል ፈቃደኛ ናችሁ? አዎ ጋሽ ሞገስ ፈቃደኛ ነን። አዎ ጋሽ ሞገስ በጣም ጥሩ ነው። እኛ ከዚህ በፊትም ልምድ አለን፣ ግን አንተ አሁን የኛውን ለማየት መምጣት ግን በጣም ደስ ብሎናል። ልምዳችሁን ለማካፈል ፈቃደኛ ስለሆናችሁ አመሰግናለሁ። ለዘር የሚያስፈልጉ እያንዳንዱ ቁሳቁሶች ታሳዩን ትችላላችሁ? አዎ ጋሽ ሞገስ አንድ ባንድ እናሳያለን ያቀረብናቸውን ቁሳቁስ። አዎ ጋሽ ሞገስ ስለመጣህልን እያመሰገን ያቀረብነውን ቁሳቁስ አንድ ባንድ እናሳያለን። ያቀረብነው ይሄው ነጭና ጥቁሩን ተደባልቆ ይሄው መዳበሪያ። ሌላውን እሷ ጠቅሰዋለች። ይቺ ለአንድ ልጅሽ ምን አድርጋት ኮርኪ ናት፣ ይቺ ነው ያልጠቀሰቻት። ሌላው ደግሞ ይሄ አንድ ክንድ ከስንዝር የምናደርገው የድኞቹ ይሄ የርቀቱ 30 ሴንቲሜትሩ የርቀቱ ነው፣ 75ቱ ደግሞ የመደቡ ነው። ድኞቹ ሌላውን ነገር ጠቅሰዋለች። ይቺ እንጨት ሾርሾር የምንለካባት 75 ሴንቲሜትር ናት። ይቺ ከዚህ በላይ 30 ሴንቲሜትር ናት። ድንሽ ድንሽ ርቀቱ የምንለካባት ማለት ነው። በጣም በጥሩ ሁኔታ ነው የገለጻችሁት። እያንዳንዱን የግባት መጠን ትነግሩን ትችላላችሁ? 5 ኩንታል የድንች ዘር አቅርበናል ለዚች ለአንዲት ቃዳ። ባለቤት ብለዋለች 4 ቃዳ መሬት የሚፈጅ 20 ኩንታል ድንሽ ነበረ። እኛ ግን አንዲት ቃዳ ናት ያለችን ያዘጋጀ ነው 5 ኩንታል ድንሽ ነው። ሌላው ማዳበሪያው ደግሞ ለአራት ቃዳ መሬት 150 ጥቁር 117 ዩሪያ ወይም ነጭ ማዳበሪያ ነው። ነገር ግን የኛ መሬት አንድ ቃዳ በመሆኑ 37.5 ኪሎ ግራም ጥቁር ማዳበሪያ፣ ነጭ 29.5 ኪሎ ግራም ማዳበሪያ አዘጋጅተናል። መልካም፣ ጥሩ ነው የገለጻችሁልኝ። ለአንድ ሄክታር መሬት የሚያስፈልገው የድንች ዘር መጠን 20 ኩንታል ነው። እንዲሁም ደግሞ የማዳበሪያ መጠን ለአንድ ሄክታር በተመሳሳይ የሚያስፈልገው በማዳበሪያ ስንመጣ 150 ኪሎ ግራም ጥቁር ማዳበሪያና 117 ኪሎ ግራም ነጭ ማዳበሪያ ያስፈልጋል። ጥሩ ገልጻችሁታል። እናንተ እንዳብራራችሁልኝ አጠቃላይ እናንተ ማሳ እቺ አንድ ቃዳ በመሆኗ ለዚህ ደግሞ የሚያስፈልጋት 5 ኩንታል ዘር ድንችና 37.5 ኪሎ ግራም ጥቁር ማዳበሪያ እንዲሁም 29.5 ነጭ ማዳበሪያ ያስፈልጋታል ማለት ነው። እሺ፣ ጥሩ ገልጻችሁታለኝ። ከግባት አጠቃቀም ጋር ተያይዞ ግን መብዛትም ሆነ ማነሱ ሊያስከትል የሚችሉ ችግር ተግሩ ይችላልላችሁ? ጋሽ ሞገስ ማነስና መብዛትማ ጉዳት አለው። ሲያንስም ሆነ ሲበዛ ምርት ይቀንሳል። ባለቤቴ እንዳለችው የማዳበሪያ ማነስም ይጎዳል፣ መብዛትም ይጎዳል። በአነሰ ቁጥር ምርት ይቀንሳል፣ በበዛ ቁጥር ደግሞ ይታጠብና ወደ ወንዞች ወርዶ አካባቢን ይበክላል። መልካም፣ በጥሩ ሁኔታ ገልጻችኋል። እናንተ መብዛቱም ሆነ ማነሱ ሁለቱም ጉዳት አላቸው። ማነሱን ስንመለከት የማዳበሪያ ማነስ አጠቃላይ የሚፈለገውን ምርት መጠን ማግኘት አንችልም። ሲበዛ ደግሞ ከኢኮኖሚ አኳያ አዋጭነት የለውም።
ሌላኛው ደግሞ በበዛ ቁጥር መሆን ማዳበሪያ ወደ አካባቢ ያየር ንብረት ብክለት በሰፊው ከሰታል ማህ ነው። መልካም ጥሩ ገለጻ ነው እየሰማሁት ያለው ከእናንተ። የዩራ ማዳበሪያ አጠቃቀማችን እንዴት እንደምንጠቀም ተግሩን ትችላላችሁ? እሺ ጥሩ ጥያቄ ነው ጋሽ ሞገስ። በዛር ጊዜ ሙሉ ለሙሉ ጥቁር ማዳበሪያ ነው የምንጠቀም። ነጭ ማዳበሪያ ደግሞ በዛር ጊዜ አንድ እጥ እንጠቀማለን። ጋሽ ሞገስ ጥሩ ጥያቄ ነው የጠየከኝ። ባለቤቴም ብለዋለች ስንዘራ ነጭ ማዳበሪያ አንዱን እጅ አጥቁር ጋር መጀመሪያ እንዘራዋለን፣ ሁለተኛውን በሁለት ሳምንት እንዘራዋለን፣ ሶስተኛውን ደግሞ በሶስተኛው ሲያብብ እንዘራዋለን ማለት ነው። ያው ምክንያቱም ከሶስት ክፍለ የምንጠቀምበት በየእድገት ደረጃው በሶስት እድገት አለው። ከዛም ደግሞ የምርት ፍሬውም ከዛው ከሶስት ውስጥ ስለሚገኝ በዛውም ምርትም ለማግኘት ስንል ነው የፊተኛው የተዘራውን እንትኑን ስለሚፈጀው የእድገት ደረጃውን ስለሚፈጀው ማለት ነው። ይሄ ማለት በዘር ጊዜ የፈጀውን እንትኑን ፍጆታውን ስለፈጀ ነው ይሄን የጨመር ነው የሚጨመር ማለት ነው። መልካም የገለጻችሁት ያለው ነገር ትክክልናችሁ ጥሩ ገልጻችሁታለኝ። የግባት መብዛት መሆነ ማነስ የሚያስከትለውን የጎንዮሽ ጉዳይ ችግር ነግራችሁኛል። እዚህ በተጨማሪ ደግሞ ስለ ድንች ዘር አጣጣል ታሳዩን ትችላላችሁ? ጋሽ ሞገሽ ጥሩ ጥያቄ ነው የጠየከን። ድንች ተመዝራታችን በፊት አራት ጊዜ አርሰነዋል እርሻችን ማለት ነው። እሺ ጋሽ ሞገስ ጥሩ ጥያቄ ነው የጠየከኝ። ከመዝራታችን በፊት ባለቤቴም ቅድም እንደጠቀሰችው አራት ጊዜ አርሰነዋል። ከዛም በኋላ ስንዘራም መካከለኛ የድንች ክብደት ያለውን ቡናማ መልክ የያዘ ቡንቅሎች ያወጣ አራት ጡት አምስት ጡት ያወጣ ድንች ነው ሆነን ማለት ነው። አዎ በደንብ አሁን እንደገለጻችሁት እናንተ ሁለታችሁም ዘር ከመዝራታችን በፊት ማሳው እንዲሁ ከሶስት ጊዜ እስከ አራት ጊዜ መለሰስ መቻል አለበት። ዘር የምንመርጠው መካከለኛ ክብደት ያለው ያም መጠኑ ከ50 እስከ 75 ግራም የሆነና ቡናማ ቀለም ያለው ጠንካራ የጉንጉል መጠኑ ደግሞ ከ4 እስከ 5 የሆነ ዘር ይመረጣል ማለት ነው። የድንች ዘር አመራረጣችን እንደነገርነህ እኛ የምንዘራው ለምግብ የሚውል ድንች ነው። ባለቤቴ እንዳለችው ድንች በሁለት መንገድ ይዘራል፣ ለዘር የሚውልና ለምግብነት የሚውል። እኛ የምንጠቀመው ድንች ግን ለምግብነት የሚውል ነው። ለምግብ የሚውል ድንችም ስንጠቀም ተሾርሾር 75 ሴንቲሜትር ተቋም ተርቀት 30 ሴንቲሜትር አድርገን ነው የምንጠቀም። መልካም ጥሩ ገለጻ ነው የገለጻችሁልኝ። ድንች በሁለት መንገዱ ለሁለት ዓላማ ሊጣል ይችላል፣ ለምግብነትና ለዘር። እናንተ ደግሞ የመረጣችሁት ለምግብነት ስለሆነ ይህን በተግባር ልታሳዩን ትችላላችሁ? እሺ ምን ችግር አለው እናሳያለን። ምን ችግር አለው እናሳያለን። አሳዩኝ ባልከው መሰረት እንዲህ ብሎ ይጣላል። በዚህ መልኩ ማዳበሪያ የተቀላቀለውን እንጨምራለን። ያው ቅድም ባለቤቴ እንዳደረገችው ያው ርቀቱ ቅድም 30 ሴንቲሜትር ነው። ይሄ ነጩ ማዳበሪያ ጥቁር ማዳበሪያ የተቀላቀለ ነው። ይሄን አንደኛ ተሎ እንዳይተን ማልበስ አፈር ይለብሳል፣ ሁለተኛ ደግሞ በጎርፍ ታጥቦ እንዳይሄድ ሌላም እንዳይበክል እናደርገዋለን። እሺ እጅግ አመሰግናለሁ። በጥሮታ እያሳያችሁ ነው እንግዲህ ድንች አጣጣል ከመስመርና ከተክል ተክል የሚለው 75 በ30 ሴንቲሜትር የሚለውን ከተክል ተክል 30 ሴንቲሜትር ከመስመር መስመር ደግሞ 75 ሴንቲሜትር በሚለው መሰረት ከተክል ተክል 30 ሴንቲሜትር ጥሩ ጥላችሁታል፣ በአግባቡ ጥላችሁታል። እንዲሁም ማዳበሪያ ጨማመሩ የተቀላቀለው ማዳበሪያ በአግባቡ ጥሩ ቀላቅላችሁታል እና ከድንቹም ያለው ርቀትም በጣም ሳይቀርም በጣም ሳይርቅ ከአምስት ከአስር ሴንቲሜትር ማዳበሪያውን ከድንቹ ርቃችሁ ጥላችሁታል። ቆንጆ ነው። በዚህ መሰረት ደግሞ ማዳበሪያውን አዳፍናችሁ ከቀጠላችሁበት እጅግ ውጤታማ ትሆናላችሁ ማለት ነው። እጅግ እናመሰግናለን። አሪፍ ነው። ጥሩ አሳይታችሁናል። በቃ ጥሩ ልምድ ተካፍለናል ማለት ነው ከእናንተ። እጅግ እናመሰግናለን። አጠቃላይ ዛሬ ተባብራችሁ ሁለታችሁም በጋራ ሆናችሁ ስለ ድንች በመስመር አዘራር ትክክለኛ ሳይንሱን ጠብቆ አሳይታችሁናል። ብዙ ልምድ ወስጃለሁ እኔ። ይህን ደግሞ ሌላው ማህበረሰብ ተግባሩን እንዲተገብር እናንተ ሌሎች አርሶ አደሮች የምታስተላልፉት መልእክት ካለ እሱን ብታጋሩ ማለት ነው። እኔ ለህብረተሰቡ ማስተላልፈው መልእክት ተባብሮ መስራት ብዙ ጥቅም አለው። ህብረተሰቡ እንደኛ ተባብሮ ቢሰራ በአንድ እጅ እንደሚተጨብጭቦ እንደማይደምቅ ተባብሮ ቢሰራ፣ ስለዚህ ሁሉም ሰው ተባብሮ እንዲሰራ እመክራለሁ። እኔ ለህብረተሰቡ የማስተላልፈው መልእክት ቢኖረኝ አንድ እጅ በአንድ እጅ አይጨበጨብም፣ ባልና ሚስት ግን ተባብሮ ቢሰራ ውጤታማ ይሆናል፣ ልጅን በአግባቡ ያሳድጋል። ሁሉም ሰው የአንድ ሰው አቅም የለውም ባልና ሚስት ካልተጋገዙ በስተቀር ውጤት ስለማይመጣ ማለት ነው።
ስለዚህ ሁሉ ሰው ተባብሮ እንዲሰራ አመክራለሁ። መልካም ጋሽ ታዴና ወይዘሮ ገቢያ ድምዳችሁና ተሞክሯችሁን ትብብራችሁን እጅግ ስላካፈላችሁን ጊዜያችሁ መስዋዕት አድርጋችሁ እጅግ ያመሰገንኩኝ። ያው እናንተም ስራችሁን ቀጥሉ፣ እኔም ለሌላ ጎጥ ላይ ለድጋፍ ስለመሄድ አይዟችሁ ጠንክሩ። እሺ ጋሽ ሞገስ በጣም እናመሰግናለን። አሁንም ትብብር አይለየን፣ እየመጣችሁ ጎብኙን። እሺ በስተመጨረሻ በዛሬው ውሏችን ከአቶ ታዴ እና ከባለቤቱ ከወይዘሮ ገቢያ ነሽ አጠቃላይ ስለ ሰብል ልማት አመራር ፓኬጅ ተባብረው ተጋግዘው ሲሰሩ እንዳየናቸው ሁሉ እናንተም እንደነሱ ተባብራችሁና ተጋግዛችሁ ይሄ ሴት ይሄ ወንድ ሳትሉ ስራን ሳትነጣጥሩ በጋራነት ስራዎችን በመስራት ውጤታማነት እንድትሆኑ እያልኩ አሳስባለሁ። ድንችን በመስመር ስንዘራ መከተል ያለብን ዋና ዋና የትግበራ ነጥቦች፣ አንደኛው የትግበራ ነጥብ ለምግብነት የሚውል የድንች ዘር በመዘራበት ጊዜ የዘር መጠኑ ከ18 እስከ 20 ኩንታል በሄክታር ያስፈልጋል። ሁለተኛው የትግበራ ነጥብ የዘር ምርጫችን ያልሞተና መብቀል የሚችል ከ35 እስከ 55 ሚሊሜትር ውፍረት ያለው ከ50 እስከ 75 ግራም ክብደት ያለው በአንድ ድንች ውስጥ ከ4 እስከ 5 ቁንቁሎች ያሉት ቡናማ ጠንካራ ድንች መሆን መቻል አለበት ማለት ነው። ሶስተኛው የትግበራ ነጥብ ለድንች ሰብል የተመረጠ ማሳ ከ25 እስከ 30 በሆነ ጥልቀት ከ3 እስከ 4 ጊዜ የታረሰ መሆን መቻል አለበት ማለት ነው። አራተኛው የትግበራ ነጥብ በመኸር ወቅት የድንች ዘር ስንዘራ ከሰኔ ወር መጀመሪያ እስከ ሰኔ ወር መጨረሻ ባሉት ጊዜያት ውስጥ የዘር ስራ መከናወን መቻል አለበት። አምስተኛው የትግበራ ነጥብ ለምግብነት የሚውል የድንች ዘር ስንዘራ 75 ሴንቲሜትር በመስመር መካከል 30 ሴንቲሜትር ደግሞ ከተክል ተክል መካከል አድርገን አራርቀን መዝራት መቻል አለብን ማለት ነው። ስድስተኛው የትግበራ ነጥብ ማዳበሪያን በምክረ ሀሳቡ መሰረት በመጠቀም የአካባቢ ብክለትን መከላከል መቻል አለብን። ስላዳመጣችሁኝ አመሰግናለሁ። ለበለጠ መረጃ ሁሉ የአካባቢ ግብርና ሙያተኞችን ያማክሩ።